Muammer kargo. Ben Muammer'de kya bola. Amara evet açın. Evet açın. Okay. Muammer kargo. Önce meto açın. Yenan tağıl gayı onu Muammer kargo. Yenan tanı kandı betarat. Betene kake. Besine sırat. On ve mi gibi bağımlı ya እንግዲህ አንዳንድ ካሜራዎች ራቅ እናረጋለን እቃዎች አይታዩም እናም እንትላላችሁ ለማ ያው እንግዲህ የቲክቶክ ፖሊሲውን ማወቅ ነው የቲክቶክ ፖሊሲውን ማወቅ ነው ያንን ፖሊሲ ካወቃችሁ አሰራሩን መጠየቅ መረዳት የሳይዳይጋ ይቻላል መጠየቅ መረዳት ይቻላል መጠየቅ መረዳት ይቻላል ባለው ነገር መተሳሰብ ባለው ነገር መረዳት ስለውነት መስራት ያስፈልጋል ሙአመር ካርጎ ሌላው አሁን እየጠየቃችሁኝ ያላችሁት በርሜል ማንኛውም በርሜል ይሄዳል ማንኛውም ማንኛውም በርሜል ይሄዳል ማንኛውም ሶስት ማራት ማስር 50 ማርጉት ከቻላችሁ እና ምንም ችግር የለው ያለውን ነገር እንደዚህ እየተነጋገርን እንሰራለን ማማር ካርጎ ማንኛውም እቃ ተሰባሪቃ ይሄ ሳጥን ሳጥን ለምትሉት እህቶቻችን ምንድነው እንጨት የሚጨመርበት ይሄ እዚህ ጋር ነው ማሽኑ የሚገባው እዚህ ማሽኑ ይገባል ያነሳዋል ቀጥታ ማለት ነው ማማር ካርጎ እንደዚህ እቃ አምሮበት አዲስ አበባ ቦሌ ጉምሩክ ላይ ላለፉት 10 አመታት አብዛኞቹ ቃዎች የምታዩት የማማር ካርጎ ውጤት ነው በተለያዩ ካምፓኒዎች በነበረን ስምነት የምን ስንሰራ ቆይተን አሁን ደግሞ ባለፉት 3 እና 4 አመታት እኛው በራሳችን እኛ በመንመርጠው አየር መንገዶች ስምነት በማድረግ ካርጎዎችን በአዲስ አበባ ወደ አዲስ አበባ በአራት እና በሰባት ቀን ውስጥ ማክሲመም ወደ አዲስ አበባ ሲናደርስላችሁ ታላቅ ደስታ ይስማናል ማማር ካርጎ በካሜራ ቀረጻ ወቅት ላይ ካሜራው ቁጥሮችና ስሞች ማቅረብ አይቻልም ቴሌቪዥን እንደዚህ በዚህ መልኩ ነው የሚሄደው እንደዚህ እስከ 50 ኢንች 250 ብር ከ50 ኢንች በላይ 300 ድራም መሆኑን እናሳውቃለን ማማር ካርጎ ብዙ ጊዜ ቴሌቪዥኖች የሚሰበሩት እቃ ጥንቃቄ ጉድለትና አስተሻሸግ መሆኑን እናሳውቃለን ሙሃ ኤክስፕረስ ማማር ኤክስፕረስ እንደዚህ ማጠቢያ ማሽኖች እንዲሁም ተጨማሪ ፍሪጆች በኪሎ ነው የሚሄዱት ፓሌት እንደዚህ ፍሪጅም ከፈለጋችሁ እንደዚህ እንጨት ላይ ይቀመጣል እህቶቻችን ማማር ካርጎ እንደዚህ እንጨት ላይ ይቀመጣል እኛ እንወዳችኋለን እናንተ ደውሉ ያለውን እቃ እንደዚህ ደከመን ሰለቸን ሳንል ሌት ተቀን ሁሉም ነገር በተሟላበት አሰራር እናንተን ለማድረስ